ልትቀመስ ትጥማለች። የተፈጨረችውን ሁሉ አደርጋለሁ። አሁን ግማሽ ሎሚ ልጨምቃለሁ። ዛሬ ጨመኳት። ፍሬ ገባች። 2 ማንኪያ በርበሬ አዘጋጅቻለሁ። ዘይት ላደርግበታለሁ። ኦሊቭ ኦይል ካላችሁ ቆንጆ ነው። አሁን ትንሽ ጨው ላደርጋለሁ። አሁን ልትመሰል እዚህ ነው የምትመስለው። የሰራው በርበሬ እርጎ ውስጥ ልደፋለሁ። አሁን ቀላቅሉት። አሁን እዚህ ቃይ ላይ ልገለብጣለሁ። አሁን ከለሩ ላይ ማላጋለሁ። አሁን ሶስት ጨርሻለሁ። እንቁላል ልቁረጥ። የሰራሁት እንቁላል ሶስ አያምርም? አሁን ቀምሼ ላሳያችሁ። የተቀቀለው እንቁላል እንደኔ ልትወዳላችሁ? አሁን እንደ በርገር ነው መበላት። ወይኔ ሲያምር ሶሱ። አሁን ልትከተል። እንቁላል በሚጥሚጣ አይበላም፣ እንደዚህ ነው የሚበላው። አሁን ልትቀመጥ። እንዴት ነው የሚጥመው? አሁን ደግሞ ትልቋ ልትበላ። አሁን እስኪዩት። ወይኔ እንዴት ነው የምትጥመው እንቁላሏ! እንደዚህ አይነት ሶስ ስሩ። ያሚ ዴሊሽስ። በጣም ስሩ። ምትፈልጉ ካለው ኮሜንት ላይ ተውኝ። ኮፒ ሼር አድርጉ። ከፈለጋችሁ ፋላጉ። ባይ